አሻም በአሻም ጋዜጠኞች የተዘጋጁላችሁ የለቱ ዜናዎቻችሁ ደርሰዋል። ከኛ ጋር ስለምትሆኑ ደስ ይለናል። ማህሌት ኪዳና ወልድና ሃያሉ ለማን ከመላው የስቱዲዮ ባለሙያዎች ጋር በመሆን ዜናዎቹን እናሳልፋለን። ቀዳሜ የምናደርገው ከሀገር ውስጥና ከውጭ ያገኘናቸውን አጫጭር ዜናዎች በማስቀደም ይሆናል። ከሀገር ውስጥ ወዳገኘናቸው አጫጭር ዜናዎች እናልፋለን። ትምህርት ሚኒስቴር ሀገር በቀል የግብረ ገብ የዜግነትና የሰላም እሴቶችን ያካተተ ስርዓተ ትምህርት እያዘጋጀ ሆነው አለ። ይህ የተባለው ስርዓተ ትምህርቱን ለማዘጋጀት እየተካሄደ ባለው አውደ ጥናት ላይ ነው። ትምህርት ሚኒስቴር የግብረ ገብና ዜግነት ትምህርት ከአንደኛ እስከ ስድስተኛ ክፍል እንዲሁም ሰባተኛ ክፍል ጀምሮ ደግሞ የዜግነት ትምህርት ተብሎ ለመስጠት አቅጃለሁ ብሏል። ነባሩ ስርዓተ ትምህርት ከታዩበት ችግሮች አንዱ የግብረ ገብ ትምህርት በሚፈለገው ልክ አካቶ አለመያዙ እንደሆነ በትምህርትና ስልጠና ፍኖተ ካርታው ላይ ተመላክቶ ነበር። በአውደ ጥናቱ ላይ የተለያዩ ባለድርሻ አካላት ታድመው ሐሳብ ስለመስጠታቸው አሻም ከሚኒስትሩ ሰምታለች። የገና በዓል ሰላማዊ ሆኖ እንዲከበር ዝግጅት ማድረጉን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ኮሚሽኑ ከሌሎች የጸጥታ አካላት ጋር በመገናኘት ወቅታዊ የአዲስ አበባ ከተማ የጸጥታ ሁኔታን ያገናዘበ ቅድመ ዝግጅት አድርጌ ወደ ስራም ገብቻለሁ ብሏል። ለበዓሉ በሰላም መከበር በተከናወኑ ቅድመ ዝግጅቶች በተለያዩ አካባቢዎች ከሚገኙ አዲስ አበባዎች የአስተዳደር አካላት፣ የሃይማኖት ተቋማትና ወጣቶች ጋር ተወያይቻለሁ ብሏል። ፖሊስ ኮሚሽን የህዝብ እንቅስቃሴ በሚበዛባቸው ቦታዎች በገበያና በመዝናኛ ስፍራዎች ወንጀሎች እንዳይፈጸሙ ትኩረት ሰጥቼ እየሰራሁ ነው ብሏል። ከባላት መቃረብ ጋር ተያይዞ በሚጨምረው የሰዎችና የተሽከርካሪዎች እንቅስቃሴ ሳቢያ የሚደርሰውን የትራፊክ አደጋ ለመከላከልም ሙሉ የሰው ኃይሌን አሰማርቻለሁ ማለቱን አሻም ከፖሊስ ኮሚሽኑ የህዝብ ግንኙነት ዳይሬክቶሬት ሰምታለች። የኢትዮጵያ ግብርናና ምርምር ምክር ቤት ምርትና ምርታማነትን ለማሳደግ ትኩረት ሰጥቼ እየሰራሁ ነው አለ። የሰሜን ምስራቅ ደረቃማና ቆላማ አካባቢ የግብርና ምርምር አደረጃጀት የምስረታ ጉባኤ ተካሂዷል። የተመሰረተው አደረጃጀት አፋር፣ ሶማሌ፣ ኦሮሚያና ደቡብ ክልሎችን የሚያቀፍ መሆኑ ተገልጿል። ይህም ከዚህ ቀደም ለስራ አመቺ ያልሆነውን አሰራር ለመፍታት ያግዛል የሚል ተስፋ ተጥሎበታል። አንድ አይነት መልክዓ ምድራዊ አቀማመጥ ያላቸውን የፌዴራልና የክልል የግብርና ምርምር ተቋማት በጋራ እንዲሰሩ እንደሚያስችላቸው የኢትዮጵያ የግብርና ምርምር ምክር ቤት ዋና አስተባባሪ ዶክተር መኩሪያ ታደሰ ገልጸዋል። አደረጃጀቱ የምርምር ተቋማትን ትስስር በማጠናከር ሁሉም የምርምር አገልግሎቶች አዋጭ በሆነ መንገድ እንዲከናወኑ ያስችላልም ተብሏል። በተደጋጋሚ የሚስተዋሉ የምርምር ድግግሞችን በማስቀረት ውጤታማ ስራ ለመስራት ትልቅ አቅም ለመፍጠር መታሰቡን አሻም ከግብርና ሚኒስቴር ያገኘችው መረጃ ያመለክታል። የአምባሳደር ስዩም መስፍን ባለቤትና ልጃቸው የ50,000 ብር ዋስትና ሲይዛችሁ ጉዳያችሁን ውጭ ሆናችሁ ተከታተሉ ተባሉ። ይህን የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ነው። የአዲስ አበባ ፖሊስ ኮሚሽን ታህሳስ 27 በወይዘሮ ፈለገ ህይወት በርሄና በልጃቸው አጋዚ ስዩም ላይ ያደራጀውን መዝገብ ይዞ እንዲቀርብ ይጠበቅ ነበር። ሆኖም ፖሊስ መዝገቡን በሌላ መርማሪ ቢሮ ውስጥ ስለተቆለፈበት መዝገቡን ይዤ አልቀረብኩም የሚል ምላሽን ሰጥቷል። በተጨማሪም ከኢንፎርሜሽን መረብ ደህንነት ኤጀንሲ የስልክ ልውውጥ መረጃ ስለምፈልግ ተጨማሪ 14 ቀናት ይፈቀድልኝ በማለት ፍርድ ቤቱን ጠይቋል። የተጠርጣሪዎቹ ጠበቃ በበኩላቸው ማስረጃ ለማምጣት በሚል ተጠርጣሪዎችን በስር ላይ እንዲቆዩ ማድረግ አግባብ አይደለም በማለት የተጠርጣሪዎቹ የዋስትና መብት እንዲከበር ጠይቀዋል። ችሎቱ የፖሊስን ጥያቄ ውድቅ በማድረግ በ50,000 ብር ዋስትና እንዲለቀቁ አዟል። ተጠርጣሪዎቹ ከሀገር እንዳይወጡ እግድ እንዲጣልም አዟል። ከውጭ ወዳገኘናቸው አጫጭር ዜናዎች ስናልፍ የግብጽ የደህንነት ሹም ከሱዳን ሉዓላዊ ሽግግር ምክር ቤት ሊቀመንበር ጋር ተወያዩ። የግብጹ የደህንነት አገልግሎት ዋና ዳይሬክተር ሜጀር ጀነራል አባስ ካሚል እና የሱዳን ሉዓላዊ ሽግግር ምክር ቤት ሊቀመንበር ሌተናል ጀነራል አብዱልፈታህ አልቡርሃን ናቸው ካርቱም ላይ የተገናኙት። ሁለቱ ባለስልጣናት የጋራ ጥቅሞቻችን ናቸው ባሏቸው ጉዳዮች ላይ ተወያይተን ስናበቃ ተግባብተናል ብለዋል። የግብጹ የደህንነት ሹም ሜጀር ጀነራል አባስ ካሚል ሱዳን የሽግግር ምዕራፉን ታጠናቀቅ ዘንድ ግብጽ ልትደግፍ ዝግጁ ነች ብለዋል። ሱዳን በአሜሪካ ሽብርተኝነት ከሚደግፉ አገሮች ዝርዝር ውስጥ በመውጣቷ ተደስተናል ማለታቸውን የዘገበው አልአይን የዜና ምንጭ ነው። የሱዳን የሉዓላዊ ምክር ቤት ሊቀመንበር በበኩላቸው ግብጽ የሱዳን ሕዝብ በመደገፍ በምታሳየው ወዳጅነት ደስ ተሰኝቷል ብለዋል። ሰሞኑን በአፍሪካ ህብረት አደራዳሪነት የሚካሄደው በኢትዮጵያ ህዳሴ ግድብ ላይ ያተኮረው ድርድር መጀመሪያ የህብረቱ ባለሙያዎች ያቀረቡትን ሐሳብ
አልቀበልን በማለቷና በቀጣይ ስብሰባ ደግሞ ሱዳን ባለመገኘቷ እየተነቃቀፈ መሆኑ ይታወቃል። በማከለያ አፍሪካ ሪፐብሊክ በተካሄደው ምርጫ በስልጣን ላይ ያሉት ፕሬዝዳንት አሸንፈዋል ተባለ። ማከለያ አፍሪካ ሪፐብሊክ ልዩነታቸውን ወንበር ስበው በመነጋገር ከመፍታት ይልቅ ጠበንጃ መሳብን በመረጡ ቡድኖች መካከል በተፈጠረ ግጭት ከደረሰባት ከፍተኛ ሰብአዊ ጉዳት ገና አላገገመችም። ሰላሙ የሚጠበቀው ወደዚያው ወታደሮቻቸውን በላኩላት ሀገራት ነው። ምርጫው መደረጉን የተቃወሙ ኃይሎች ዳግም ወደ ግጭት በገቡበት ሁኔታ የተካሄደው ምርጫ ተጠናቆ ውጤቱ ደርሷል ተብሏል። በወንበር ላይ ያሉት ፕሬዝዳንት ዋዴራ 53% ድምጽ በማግኘት ማሸነፋቸውን ፍራንስ 24 ዘግቧል። የ63 ዓመቱ ፕሬዝዳንት ባለፉት 5 ዓመታት ሀገሪቱን ከላይ ሆነው መርተዋል። የስልጣን ዘመናቸው ግን ሰላማዊ አልነበረም። ሰፋፊ የሀገሪቱን ግዛቶች ከታጠቁ ሚሊሻዎች ለማስጣል በሚል በግብግብ ከርመዋል። በቅርቡ ተጣምረው የሀገሪቱን መንግስት እየተዋጉ ያሉት አማጽያን ለሰሞነኛው ጥቃታቸው ምክንያት ያደረጉት ምርጫውን ነበር። አማጽያኑ ፕሬዝዳንቱ ምርጫውን ተጠቅመው ስልጣናቸውን ለማራዘም ይፈልጋሉ ሲሉ ነው የተቃወሟቸው። ምርጫው እንዲሰረዝም በተደጋጋሚም አስጠንቅቀው ነበር። በፈረንጆቹ 2013 የቀድሞ ፕሬዝዳንት ፍራንሷ ቡዜዝን ከስልጣን ካባረረች በኋላ ሀገሪቷ በግጭት ስትናጥ 7 ዓመታት ተቆጥረዋል። በግጭቱ ሳቢያ በደረሰ ሰብአዊ ጉዳቶች ሺዎች ከመቃብር ሲወርዱ ከ1 ሚሊዮን በላይ ሰዎች ማቄን ጨርቄን ሳይሉ ሀገሪቱን ለቀው ወጥተዋል። በወርቅና አልማዝ የከበረችው ማዕከላዊ አፍሪካ ሪፐብሊክ 4.7 ሚሊዮን ህዝቦች አሏት። አፍሪካዊቷ ሲሸልስ የመጀመሪያውን የኮቪድ-19 ሞት አስተናገደች። ሟች የ57 ዓመት ግለሰብ ነበር ተብሏል። ዲሲታማዋ ሲሸልስ በኮሮና ቫይረስ ብዙም አልተጠቁም ከሚባሉት ሀገራት መካከል ናት። እስካሁን 322 ሰዎቿ በቫይረሱ የተያዙባት ሲሆን ከነዚህም ውስጥ 223 ሰው አገግመውላታል። የሀገሪቷ መንግስት በኮሮና ቫይረስ የሚያዘው ሰው ቁጥር ግን ትንሽ ነው ብሎ አልተዘናጋም። ባለፈው ሳምንት ቤተ እምነቶችን፣ የስፖርት ማዕከላትና ትምህርት ቤቶች እንዲዘጉ አዟል። አስፈላጊ ለሆኑ አገልግሎቶች ካልሆነ በስተቀር ጉዞዎችንም ከልክሏል። በሀገሪቱ የመጀመሪያ ሟች መመዝገቡን ተከትሎም ፕሬዚዳንት ዋይቮል ራሃም ካላዋን ህዝባቸውን ጥንቃቄ እንዲያደርግ ስለማሳሰባቸው አረብ ኒውስ ዘግቧል። ዓለም 86 ሚሊዮን ሰዋ በኮሮና ቫይረስ የተያዘባት ሲሆን የሟቾቿም ቁጥር ወደ 2 ሚሊዮን እየተጠጋ ነው። ኒጀር 3 የሐዘን ቀናትን አወጀች። ምዕራብ አፍሪካዊቷ ኒጀር ሐዘን ላይ ናት። ባለፈው ቅዳሜ በምዕራብ በኩል ከማሊ ጋር በምትጋራው ድንበሯ አካባቢ በሚገኙ 2 መንደሮች ጥቃት ደርሶ ነበር። አክራሪ እስላማዊ ታጣቂዎች እንደፈጸሙት በተገመተው በዚህ ጥቃት ኒጀር 100 ዜጎቿን አጣለች። በዚህ ጥልቅ ሐዘን ተሰምቶኛል ያለችው ኒጀር 3 የሐዘን ቀናት ስለማወጇ ቢቢሲ አፍሪካ ዘግቧል። ጥቃቱ በተፈጸመባቸው መንደሮች ውስጥ የሚኖሩ ነዋሪዎች በአካባቢው የጸጥታ ኃይሎች ስለሌሉና ስጋት ስላለብን ራሳችንን እንጠብቅበት የጦር መሳሪያ እንድንታጠቅ ይፈቀድልን ብለው ጠይቀው ነበረም ተብሏል። የአካባቢው ሹማምንት ግን ጉዳዩ በማህበረሰብ መካከል የሚፈጠሩ ግጭቶችን ያባብሳል በሚል ሰበብ ጥያቄያቸውን ውድቅ አድርገውባቸዋል ነው የተባለው። የኒጀር ፕሬዝዳንት ማህሙድ ኢሱፍ ባሳለፍነው ሰኞ በአገሪቱ ስላለው የጸጥታ ሁኔታ ለመመካከር ከብሔራዊ ደህንነት ሹማምንቶቻቸው ጋር ተሰብስበው ሲያበቁ መንግስት በአካባቢ ያለውን የጸጥታ ኃይል ያጠናክራል፣ በጥቃቱ ለተጎዱትም የምግብ እርዳታ ይደረግላቸዋልም ብለዋል። በ2020 ኢንተርኔት ባቋረጡ አገራት ምክንያት ዓለም 4 ቢሊዮን ዶላር አጣለች ተባለ። በጉዳይ ላይ የተደረገ አንድ ጥናት ዋቢ አድርጎ ብሉምበርግ እንደዘገበው ኢንተርኔት እንዲቋረጥ ከተደረገባቸው መካከል 42% የሚሆኑት ከተጨማሪ የሰብአዊ መብት ጥሰቶች ጋር የተያያዙ ናቸው። የመሰብሰብ ነጻነትን፣ የምርጫ ጣልቃ ገብነት፣ የፕሬስ ነጻነት መጣስ ጋር የተያያዙ ናቸው ተብሏል። በሰበብ አስባቡ የኢንተርኔት አገልግሎት በመቋረጡ 268 ሚሊዮን ሰዎች ላይ ጉዳት ደርሷል ነው የተባለው። ይህም በ2019 ከነበረው ጋር ሲነጻጸር በእጥፍ መጨመሩን መቀመጫውን በዩናይትድ ኪንግደም ያደረገው የዲጂታል ነጻነትና ደህንነት ቡድን እወቁልኝ ማለቱ ተሰምቷል። ጥናቱ በግኝቱ እንዳብራራው ዓለም በኢንተርኔት አገልግሎት መቋረጥ ሳቢያ ካጣቸው 4 ቢሊዮን የአሜሪካን ዶላር ውስጥ ህንድ 2.8 ቢሊዮን ዶላር በማጣት ቀዳሚው አገር ሆናለች። ቤላሩስ ከ336 ሚሊዮን ዶላር በላይ ያጣች ሁለተኛዋ አገር ነች። በህንድ ገበሬዎችና በመንግስት መካከል የተካሄደው ውይይት ባለመግባባት ተቋጨ። የህንድ መንግስት ያወጣው አዲስ የግብርና ህግን በመቃወም የህንድ ገበሬዎች አመጻው የነበረ መሆኑ ይታወሳል። ይህን ተከትሎ የጠቅላይ ሚኒስትር ሞዲ አስተዳደር ተቃውሞውን ካሰሙ ገበሬዎች ጋር ወንበር ስቦ ለመመካከር በተደጋጋሚ ሞክሯል። አሁን ባለመግባባት ተቋጭቷል የተባለው ውይይት ለ7ኛ ዙር የተደረገ ነው። በውይይቱ ላይ አርሶ አደሮች 3 አከራካሪ ናቸው ያሏቸውን የግብርና ህጎች እንዲሰረዙ
አጥብቀው ጠይቀዋልም ተብሏል። ሆኖም በውይይቱ ላይ የነበሩት ሚኒስተሮች ጥያቄውን ውድቅ ስለማድረጋቸው ሺኗ ዘግቧል። የግብርና ሚኒስተሩ ናሬንድራ ሲንግ ቶማር ሲናገሩ መንግስት መፍትሄ ለመፈለግ ቁርጠኛ ነው፣ ነገር ግን የፍላጎት የሁለቱም አካላት ሆኖ መፍትሄው ተገኝቶ ወደፊት ልንሄድ ይገባልም ብለዋል። ሁለቱ ወገኖች ተስፋ ባለመቁረጥ ለስምንተኛ ዙር ድርድሩን ለመቀጠል ተስማምተው ተለያይተዋል። ሞስኮ ሴቶች ባቡር አይነዱም የሚለውን ህጓን ከ40 ዓመታት በኋላ አሻሻለች። ሩሲያ ሴቶች ድርሽ እንዲሉ አልፈቅደላቸውም ያለቻቸው 356 አይነት ስራዎች አሏት። ከነዚህም አንዱ ባቡር መሾፈር ነው። ሩሲያ ይህን ደንግጋ ሴቶችም ባቡርን ለመሳፈር እንጂ ለመንዳት ሳይደፍሩት 40 ዓመታት ተቆጥረዋል። አሁን ይህ ህግ ስለመነሳቱ ቢቢሲ ዘግቧል። የሞስኮ የትራንስፖርት ባለስልጣን ከዚህ በኋላ ሴቶች ባቡርን ለመሾፈር ይችላሉ ብሏል። የዚሁ የመጀመሪያ ምዕራፍ ነው የተባለ ለስልጠናም ተሰጥቷል። ስልጠናው 12 ሴቶች የተሳተፉበት ሲሆን ባቡር የመንዳት ፍቃድም ተሰጥቷቸዋል። በሩሲያ ለሴቶች ባቡር ብቻ ሳይሆን ተሳቢ መኪኖችን መንዳትና ጀልባ መቅዘፍ በህግ የተከለከሏቸው ተግባራት ናቸው። ምክንያቱ ደግሞ ሴቶች 10 ኪሎ ግራም እና ከዚያ በላይ ክብደት ያለውን ነገር ማንሳት የሚያስገድድ ስራን እንዳይሰሩ በህግ በመታቀቡ ነው። ከኛ ጋር ስላላችሁ ደስ ብሎናል። በዝርዝርና በትንታኔ ወደምንመለከታቸው ጉዳዮቻችን አልፈናል። በህዳሴው ግድብ ላይ ወደፊት የሚደረጉ ድርድሮችን ለመጠቆም የተዘጋጀውን ምክር ሀሳብ ግብጽ ውድቅ ማድረጓን የውጭ ጉዳይ ሚኒስቴር አስታውቋል። የሶስቱ ሀገራት ምሁራን እስካሁን ሂደቱ ሀገራቱ የተስማሙባቸውና የተወያዩባቸውን ጉዳዮች አጥንተው በቀጣይ ሳምንት ለመገናኘት መስማማታቸውን ሚኒስቴሩ ገልጿል። ከአንድ ወር በላይ ተቋርጦ የቆየው በኢትዮጵያ ግብጽና ሱዳን መካከል የሚደረገው የሶስትዮሽ ድርድር መጀመሩ የሚታወስ ነው። በሌላ በኩል በኢትዮጵያና በሱዳን መካከል ለተፈጠረው የድንበር ችግር መፍትሄው ዲፕሎማሲያዊ ውይይት ነው ብሏል የውጭ ጉዳይ ሚኒስቴር። የሚኒስቴሩ ቃል አቀባይ ዲና ሙፍቲ በእነዚህና ሌሎችም መሰንበቻቸውን በተካሄዱ ጉዳዮች ላይ የሰጡትን መግለጫ ኤልያስ ክፍሌ አድምጦ ተመልሷል። ከአንድ ወር በላይ ተቋርጦ የነበረው በህዳሴው ግድብ ላይ የሚደረገው የሶስትዮሽ ድርድር እሁድ ዕለት መጀመሩ ይታወሳል። በእለቱ የተደረገው ውይይት በግድቡ ዙሪያ የሚደረጉ ቀጣይ ድርድሮች ምን መምሰል አለባቸው የሚለው ላይ ያተኮሩ እንደነበረ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጿል። የውጭ ጉዳይ ሚኒስቴር ለመገናኛ ብዙሃን የሚሰጠውን ሳምንታዊ መግለጫ ዛሬ በአምባሳደር ዲና ሙፍቲ በኩል ሰጥቷል። በድርድር መድረኩ የአፍሪካ ህብረት ልዩ ኮሚቴ በሰየማቸው ምሁራን አማካኝነት ድርድሩ የሚቀጥልበት መንገድ ላይ ያዘጋጁትን ሰነድ አቅርበዋል። ሰነዱን ኢትዮጵያና ሱዳን ከነክፍተቶቹ ተቀብለውታል። ይሁንና በግብጽ በኩል ሰነዱ ውድቅ መደረጉን አምባሳደር ዲና ተናግረዋል። የቀረበውን ሰነድ በዚህ በአፍሪካ ኤክስፐርቶችን ባለሙያዎች የቀረቡትን ሰነድ እኛ ከሞላ ጎደል ዊሰርተን ኳሊፊኬሽንስ ተቀብለናል፣ በኢትዮጵያ በኩል ማለት ነው። ሱዳኖችም አገን ዊዝ ኳሊፊኬሽን ማለት ነው። የኤክስፐርቶቹ ሌቭል ኤንሃንስ ይደረግ የሚል የቆየ አቋም እንዳላቸው ታውቃላችሁ። አሁንም ያንን ኮምፕሊመንት አድርገው እነሱም ተቀብለውታል። በግብጽ በኩል ግን የኤክስፐርቶች ያቀረቡት እንትን ሙሉ በሙሉ ውድቅ ተደርጓል። በእሁዱ የሶስትዮሽ ድርድር ማጠናቀቂያ ሀገራቱ ከአንድ ሳምንት በኋላ በድጋሚ ለመገናኘት ቀጠሮ ይዘዋል። በሳምንቱ ውስጥ ሊከናወኑ የሚገባቸው ተግባራትንም አስቀምጠዋል ብለዋል። እስካሁን የተገኙትን ልዩነቶች እና እስካሁን ያሉትን ስምምነቶች የያዘ ሰነድ ኤክስፐርቶቹ እንዲያቀርቡ ነው ተስማምተው የተለያዩት። ኤክስፐርቶቹ በተከታታይ ትላንትን ጨምሮ ማለት ነው፣ ከእሁድ ቀጥሎ ሰኞንም፣ ማክሰኞ፣ ረቡዕ ይህን እስኪጨርሱ ድረስ እስከሚቀጥለው እሁድ ድረስ እንዲገናኙ ይጠበቃል። እንደ አጋጣሚ ሆኖ ትላንትና ሱዳኖች ስላልመጡ የትላንትናን ስብሰባ አላካሄዱም። ዛሬ እየጠበቋቸው ነው ያሉት። ሁለቱ ናቸው የተገኙት፣ ግብጽና ኢትዮጵያ ትላንት እንደ ኤክስፐርት ማለት ነው። ዛሬም ነገም ይህን ጨርሰው እሁድ እስኪያቀርቡ ድረስ ኤክስፐርቶቹ ስራውን ይቀጥላሉ። አሁን በግድቡ ላይ የሚደረገው ድርድር ከሰባ እስከ 80% ስምምነት የተደረሰበት መሆኑን የገለጹት አምባሳደር ዲና ይህም በሶስቱ ሀገራት ዘንድ ውጤታማ የሚባል ነው። ሆኖም ከስምምነት ያልተደረሰበት ትልቁ ጉዳይ የአስተዳደር ጥያቄ ነው። አምባሳደር ዲና የኢትዮጵያን ግድብ ከኢትዮጵያ ውጪ ማንም አያስተዳድረውም፣ ይህ ደግሞ ለድርድርም የሚቀርብ አይደለም ብለዋል። ያለው አንደርስታንዲንግ ከ70-80% በላይ እኮ በግድቡ ዙሪያ ኮንሰንሰስ አለ ነው።
ምናልባት ልዩነቶች ያሉት እዚህ ማኔጅመንቱ ላይ ኦፕሬሽኑ ላይ ኦፕሬሽኑ ላይ ስቲክ የሆኑ ነገሮች አሉ። ፍጹም ማደፍራቸው ነገሮች አሉ። የአሻምን ግድብ የምታስተዳድረው የግብጽ መንግስት ነው። የግብጽ አተቋማት ናቸው። ግብጻዊ ነው። ስለዚህ የዳሴ ግድብን የተከዜ ግድብን ዋት ግድብን ኢትዮጵያ ውስጥ ማስተዳደር የሚገባው ኢትዮጵያዊ ነው። እዛ ላይ ብጅታ ሊኖር አይችልም። አሻም ግድብን በግል የሚያስተዳድር ኃይል አንተ ከአንተ ጋር አሻም ዳሴን ግድብን ላስተዳድር ብል ትንሽ አስኬድም ነው። ዓለም አቀፍ ህግም አይፈቅድም። እንደዚህ አይነት ነገሮች ላይ ልዩነቶች አሉ። የኢትዮጵያና ሱዳን ድንበር ጉዳይ በሳምንታዊ መግለጫ ላይ የተነሳ ሌላኛው ጉዳይ ነበር። የድንበሩ ዝግቡ ላይ ከዚህ በፊትም በሚመለከታቸው የሁለቱ ሀገራት ባለሙያዎች ምክክር እንዳደረጉበት የገለጹት አምባሳደር ዲና ያሁኑን ሁኔታ ለየት የሚያደርገው የኢትዮጵያ መንግስት በሰሜን የሀገሪቱ ክፍል ህግ ለማስከበር በሚንቀሳቀስበት ጊዜ በተለየ ዓላማ ድንበሩን ጥሰው የገቡ መሆናቸውን ተናግረዋል። ድንበር ኮሚሽንም ከተመሰረተ በኋላ በኤክስፐርቶች ደረጃ በከፍተኛ አመራር ደረጃም በየጊዜው የድንበር ኮሚሽኑ እንዴት ድልኒት እናርገው እንዴት ለየው እንዴት እንትን በለው የሚለው ነገር በስምምነት ሲከድበት የነበረ ነገር ነው። ሁለቱ ሀገሮች አምሮ ላይ የነበረው በተለያዩ አመራሮችም ላይ ሁለቱ ሀገሮች ግንኙነት ከዚህ የላቀ መሆኑ ነው። የወዳጅነቱ ግንኙነት መተጋገዙ ነው፣ መደጋገፉ ነው። የድንበሩ ጉዳይ ግን ትራዲሽናሊ ያው አንዱ አንዳንዴ ይገፋል ወደዛ ይገባል ሌላ ወደዚህ ይመጣል በዚህ አይነት ነበር ቆየውና የዚህ በሰሜኑ ሀገራችን ክፍል ህግ ማስከበር ላይ በመናተኩርበት ሰዓት በዚህ በኩል የነን አጋጣሚ በመጠቀም ወደ ውስጥ የመግባትና ያን ባለፈው ጊዜ ያነሳነውን ነገር ያላግባብ ማዝ ብቻ ሳይሆን እዛ አካባቢ ያለውን ህዝብ መጉዳት ብቻ ሳይሆን አርሶ አደሩን እንት ማለት ብቻ ሳይሆን ክሌም የማድረግም ጭምር በአንዳንድ ከፍተኛ ባለስልጣናት በቃ ከዚህ በኋላ እኛ ጉዳይ ይሄ ነው፣ ድንበራችን ይሄ ነው፣ ሌላ አለቅም፣ ወደ ሌላ እንሄድም የሚል ነገር አይነት አዝማሚያ መንጸባረቁ ነው። በኢትዮጵያ በኩል እየተባለ ያለው ወደ ነበረው እንመለስ ነው። በቃ ፒሪድ አሁን ፖዚሽናችን ኮክል ነው። ወደ ነበረው እንመለስና የማካለሉን ነገር የመለየቱን ነገር ግን ቁጭ ብለን በጀመርነው መንገድ እንስራ። ሳይንቲፊካሊ እንሄድበትና ኤክስፐርቶችን አስተማርተን የድንበር ኮሚሽን አለ፣ ኤክስፐርቶች አሉ፣ በደንብ እንስራው ነው። መንግስት የድንበር ጥያቄውን አሁንም ወደ ሰላማዊ ውይይት ለመመለስ ጥረት እያደረገ ነው ያሉት አምባሳደሩ፣ ሆኖም የኢትዮጵያ ህዝብም ሆነ መንግስት በሀገሪቱ ሉዓላዊነት የማይደራደር መሆኑን ተናግረዋል። እዚህ በድንበርም ጉዳይ ያለውን ነገር በመነጋገር እንፈታዋለን የሚል ተስፋ ነው በኢትዮጵያ በኩል ያለው። አሁንም ያ ተስፋ አልተሟጠጠም፣ አላለቀም። አሁንም እዛ ላይ ነው ፕሬዠር የምናደርገው። ነገር ግን እንዳልኩት ይሄ መንግስት ይሄ ህዝብ ደግሞ ይሄ እንደ ሀገርም ትራክ ሪከርዱ ሉዓላዊነቱን ዝም ብሎ መንገድ ላይ እንደ ሸቀጥ አድርጎ መሄድም እንዳልሆነ ይታወቃል። ይህን ሌሎችም ያውቁታል ባይተወይ እና በዚህ ደረጃ ብናየው ነው ጥሩ የሚሆነው የሚል ነገር ነው ያለው። የውጭ ጉዳይ ሚኒስቴር በሳምንቱ ሌሎች ፖለቲካዊና የንግድ ዲፕሎማሲ ላይ ያተኮሩ ስራዎችንም አከናውኛለሁ ብሏል። በትግራይ ክልል ወቅታዊ ሁኔታ ላይ ከተለያዩ ሀገራት አምባሳደሮች ጋር ምክክር ተደርጓል። በተለይም ከአውሮፓ የሰብአዊ ድጋፍ ለጋሽ ከሆኑት ከእንግሊዝ፣ አየርላንድ፣ ስዊዘርላንድና ከስዊድን አምባሳደሮች ጋር በክልሉ ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም በሚቻልበት ሁኔታ ላይ ውይይት መደረጉን ገልጸዋል። በሌላ በኩል ከቀናት በፊት #ራይዚንግ ኢትዮጵያ በሚል ስያሜ በውጭ ጉዳይ ሚኒስቴር በኩል የተጀመረው ኢትዮጵያን የማስተዋወቅ ዘመቻ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ዘንድ ጥሩ መነሳሳትን እየፈጠረ መሆኑንም አምባሳደሩ ገልጸዋል። በአዲስ አበባ ሾላ ገበያ የባል ሰሞን ገበያው የተረጋጋ መሆኑን አሻም ያናገረቻቸው አስተያየት ሰጪዎች ተናገሩ። በኢትዮጵያ ዘንድ በዓላትን እንደ አቅም ደመቅ አድርጎ ማክበር የተለመደ ነው። በዓላትን አስታኮ በተለይ ይበልጥ ይፈለጋሉ የሚባሉ ምርቶችን ከወትሮ ባስ ያለ ዋጋ ጭማሪ ሲደረግባቸው ይስተዋላል። አሻም በአዲስ አበባ ሾላ ገበያ ተገኝታ የዋዜማ ገበያ ሁኔታውን ቃኝታለች። ትብለስ ተስፋዬ የገበያ ውሏን ትነግረናለች። የበዓል ዋዜማ ላይም አይደለም? ስለ በዓል ሲነሳ የበዓል ግብይቶቹ ከሚጠይቁት ወጪዎች አንጻር ለሸማች ወገን ኪስን የሚነካ ሲሆን፣ ለነጋዴ ደግሞ የደራ ገበያና ዳጎስ ያለ ትርፍ የሚገኝበት ሆኖ ያልፋል። እኛም የዘንድሮ የገና በዓል ሰሞን ገበያው ምን ይመስላል ስንል ወደ ሾላ ገበያ ቀምተናል። በቅድሚያ ያመራነው ወደ ቂቤ ተራ ነው።
ቅቤ ስንት ገባ? የመጀመሪያው ለነጋዴዎች ያነሳኑ ጥያቄያችን ነው። ነጋ 370 ብር፣ መካከለኛ 320፣ በሰላ ያለ 300 ብር። አንደኛው የሸኖለ ቅቤ 370 ብር ነው፣ መካከለኛ 320 ነው፣ በሳል ደግሞ 300 ብር ነው። ጥሩ ነው፣ እየተንቀሳቀሰ ነው፣ ጥሩ ገበያ ነው። ሰው ያቅሙን ያል እየገዛ ነው። ካምናው ዘንድሮ ያለው የዋጋ ልዩነትስ? ብዙም ይናል ሚካነን አይደል? ዘንድሮ ትንሽ የመጨመር አዝማሚያ ታይቷል። የ20 ብር የ30 ብር ልዩነት አለው። ወደ ዶሮው ግብይት ስፍራ እንወሰዳችሁ። በአንጻሩ የደራ ግብይት ይታይበታል። ዶሮ ስንት ነው? ከ350 እስከ 450 ማለት ከፍተኛ 450። ዶሮ ቀናሽ ነው። 100 አለ፣ 350 አለ። እንደ ዶሮ ዋጋውም አሪፍ ነው። ትንሽ ያምና ትንሽ ቀነስ ይላል። ገዢ ብዙ ነበረ። ዘንድሮ ግን ገዢ እስከዚህ ነው። ገናም ስለሆነ ምን አለ ዋጋው ከ450 እስከ 350። አምና ትንሽ ውድ ነበረ። ዘንድሮ ቀናሽነት አለ። ደና ነው ገዢ የለም እንጂ ዋጋው ደና ነው። ዶሮ ወጥ ያለ እንቁላል አይታሰብምና ወደ እንቁላል ተራጎራልን። ስለዋጋውና የገበያው ሁኔታ ቃኘን። 66 ብር የሀበሻው ነው ፈረንጅ? አሁን ያለ ነው የሀበሻ ነው። የፈረንጅ ስንት ነው? የፈረንጅ 55 ብር ነው። ግን አላማመጣንም፣ ገና እናመጣለን። እንግዲህ እስካሁን ያለው ጥሩ ነው። እንግዲህ ቀጣም ደግሞ ነገ ከነገ ወዲያ ደግሞ እናያለን። የሀበሻ 6 ብር ነው፣ የፈረንጅ 5 ብር። በበዓል ሰሞን ቅመማ ቅመሞችም ገበያቸው ይደራል። ለመሆኑ በዘንድሮው የገና በዓል ዋዜማ እነዚህ የማጣፈጫ ቅመማ ቅመሞች የገበያቸው ሁኔታ እንዴት ነው? ዋጋ ምንም የተጨመረ የለው። እንዳም ኮራሪማ ካምላው ዘንድሮ ርካሽ ነው። ጥቁር አዝሙድ ነው ትንሽ የጨመረው እንጂ ሌሎች ሁሉም እንዳምናው ነው። ኮራሪማ 180 ብር፣ ነጭ 100 ብር፣ ጥቁር አዝሙድ 300 ብር ማለት ነው። ከሌላው ጊዜ እንዴት ነው ጨምሯል ወይስ ተመሳሳይ? አይ ደህና ነው፣ ምንም አይደለም። በፊት 125 100 ብር የምንሸጠውን አሁን 250 እንደዛ ገብቷል። አብሽ ራሱ 160 ብር ገብቷል። ሌላ ግን ሁሉም ቀን ኮረሪማ አንደኛው ደረጃ 160 ብር ነው፣ የጎፋ የሚባለው ማለት ነው። ከዛ በታች ያለው እስከ 150 140 ይሸጣል። በቅኝታችን ወቅት ያገኘናቸው ሸማች አዲስ አበባዎች የበዓል ግባቶች አቅርቦት በቂ የሚባል እንደሆነ ምልከታቸውን አጋርተውናል። በዋጋቸውም ላይም የተጋነነ ጭማሪ አለመደረጉን ተመልክተናል። ማርና አይቢ አለኝ። አይቢ 130 ብር ነው። ማር ደግሞ የሚበላው ማር አንደኛው የጎንደሩ 300 ብር ነው። የጠጁ ደግሞ 260 ብር። ቡላ እርጥቡ 80 ብር፣ ደረቁ 90 ብር፣ ቆጮ 60 ብር። በአጠቃላይ እኛ በተመለከትነው የሾላ ገበያ ግብይቱ የተረጋጋ መሆኑን ታዝበናል። ወደ አፍሪካ ዜናችን ስናልፍ አፍሪካን የሰለጠነ ፖለቲካ ይሰፍንባት ዘንድ ዜጎቿን ማስተማር አለባት ተባለ። አፍሪካ የሰለጠነ የፖለቲካ ባህልን መፍጠር አልሆንልሽ እንዳላት ጉዳዩን በተመለከተ የተደረጉ ጥናቶች ያመላክታሉ። የዕለት ተዕለት ልምምዶቿም የሚያስረግጡት ይህንኑ ነው። የዳበረና የሰለጠነ የፖለቲካ ባህልን መፍጠር መረጃ ያለውና ንቁ ተሳትፎ የሚያደርግ ዜጋን ይፈልጋሉ ይላሉ የዘርፉ ባለሙያዎች። በአፍሪካ እንዲህ ያለው ስርዓት ለመገንባት የስርዓተ ትምህርት ሚና ምንድን ነው? ዮሴፍ ከተማ በዩጋንዳ የተደረገ አንድ ጥናትን መሰረት አድርጎ ተከታዩን ዘገባ አዘጋጅቶልናል። ዜጎች መረጃ ኖሯቸውና አውቀው በሀገራቸው ፖለቲካ ውስጥ ንቁ ተሳትፎ ማድረጋቸው ለዲሞክራሲ መጎልበትም ሆነ ለሁለንተናዊ እድገት ወሳኝ ነው። በአፍሪካ ግን ፖለቲካ የገዢዎች ብቻ ሆኖ ዜጎች ያገባኛል ባሉ ቁጥር ደም አፋሳሽ ክስተቶችን ማየት የተለመደ ነው። ከዚህ የተነሳ ዲሞክራሲን ከልባቸው ያልፈቀዱ መንግስታት በተለይ በአህጉራችን ዜጎችን ከፖለቲካ ለማራቅ የተለያዩ ዘዴዎችን ሲጠቀሙ ይስተዋላል። በቢሮክራሲ ደረጃ መረጃ መከልከልና አሰራሮችን ውስብስብ ማድረግ አንዱ ሲሆን፣ ይህ ሁኔታ ወርዶ ትውልድን ለመቅረጽ ወሳኝ የሆነውን የትምህርት ስርዓትም ከራስ የስልጣን ፍላጎት አንጻር ለመቅረጽ ያደርሳል። ከዚህ አንጻር በዩጋንዳ የተደረገ አንድ ጥናት የደቡብ አፍሪካ ዩኒቨርሲቲዎች የጋራ ሚዲያ የሆነው ዘ ኮንቨርሴሽን አስነብቧል። ጥናቱ የተደረገው በዩጋንዳ የትምህርት ስርዓቱ ወጣቶች በሀገራቸው የፖለቲካና የዜግነት ጉዳዮች መረጃ ያላቸው ንቁ ተሳታፊዎች እንዲሆኑ ያደርጋል ወይ የሚለውን ጥያቄ ለመመለስ
ከለንደን ግሎባል ዩኒቨርሲቲ ሲሞኒ ዳትስበርግ በተባለች አጥኚ ነው። አጥኚዋ ከሳራ በታች ባሉ የአፍሪካ ሀገራት በዘርፉ የሚስተዋለውን እንደመነሻ ወስደዋል። ኬንያ የሀገሪቱ ስርዓተ ትምህርት ዜጎቿ ስለ ሀገራቸው ፖለቲካ አበረታች እውቀትና ንቁ ተሳትፎ እንዲያደርጉ የሚያስችላቸውን ግንዛቤ በመስጠት ረገድ የተሳካለት ነው ተብሏል። በአንጻሩ እንደ ማሊ ባሉ ሀገራት በታችኞቹ ክፍሎች ጥሩ የሆነው የዜጎችን ፖለቲካና የዜግነት ጉዳዮች ንቃተ ህሊናን የመፍጠር ትምህርት ወደ ከፍተኛ ትምህርት ተቋማት ሲመጣ እየጠበበ ይመጣል። የዩኒቨርሲቲ ተማሪዎች በምርጫ እንዳይሳተፉ ሁሉ ጫና እንደሚደረግባቸው ይገልጻል። የዲሞክራሲ ስርዓትን እንደመርህዛ ደፋ ቀና የምትለው ምስራቅ አፍሪካዊቷ ሀገር ዩጋንዳ ጥናቱ በልዩነት ያተኮረባት ናት። በዩጋንዳ የዜጎችን የፖለቲካና የዜግነት ጉዳዮች ግንዛቤ ለማሳደግ ከ1980ዎቹ ጀምሮ የስነ ምግባርና የስነ ዜጋ ትምህርት የስርዓተ ትምህርቱ አካል ሆኖ ይሰጣል። ይህ በመንግስት የሚከናወን ሲሆን ከዚህ ውጪ የዜጎችን የፖለቲካ ግንዛቤና ሱታፌ ለማሳደግ ሚናቸው ወሳኝ የሆኑት የሲቪክ ማህበራት በማይፈናፈኑ ህጎች የተገደቡ ናቸው። ማህበራዊ ሚዲያዎችም ከፍተኛ ታክስ የሚጣልባቸው በመሆኑ እንደልብ አይደሉም። ወደ ስርዓተ ትምህርቱ ሲመጣ ግን በርካታ ችግሮች መኖራቸው በጥናቱ ተተለይቷል። ጥናቱ ሲደረግ ከ30 አመታት በላይ በመደበኛነት ሲሰጥ የነበረው የስነ ምግባርና የስነ ዜጋ ትምህርት ከመደበኛው የትምህርት ስርዓት ወይንም ካሪኩለም እንዲወጣ ተደርጎ ነበር። ይሁን እንጂ ቀደም ሲልም ሆነ አሁን እየተሰጠ ባለበት አግባብ መምህራን ይህን ትምህርት አይነት ለማስተማር እንደሚቸገሩ ተናግረዋል። ምክንያታቸው ደግሞ የትምህርት አይነቱ ለፖለቲካ ፕሮፓጋንዳ መሳሪያነት ታስቦ የተቀረጸ መሆኑ ነው። ይህ የትምህርት አይነት የሀገሪቱን የፖለቲካ ስርዓትና ዲሞክራሲያዊ የስልጣን ሽግግሮችን የሚዛመዱ ርዕሶች በስፋት አልተካተቱበትም። ይልቁንም በማህበራዊና የስነ ተዋልዶ ጉዳዮች ላይ ይበልጥ እንዲያተኩር የተደረገ ነው። በጥናቱ ቃለ መጠይቅ ከተሳተፉ ተማሪዎች አንዱ በፖለቲካዊ ጉዳዮች ዙሪያ በፍጹም እንደማይወያዩና አስተማሪዎቻቸውም ርዕሱን እንደሚፈሩት ይናገራል። ስርዓተ ትምህርቱ አርበኝነትንና ሀገር ወዳድነትን የማስረጽ ዓላማና ይዘት ያለው ሲሆን፣ አርበኝነት የተተረጎመበት መንገድ ግን ችግር ያለበት ነው ተብሏል። ለምሳሌም በዚህ ትምህርት ውስጥ ያለፉ ተማሪዎች በተደረገላቸው ቃለ መጠይቅ የሀገርን የፖለቲካ ስርዓት መተቸት ወይንም ተቃዋሚ መሆን ከአርበኝነት ስሜት መውጣት መሆኑን ተናግረዋል። ጥናቱ የሀገሪቱ ስርዓተ ትምህርት ውስንነት በዚህ ብቻ ሳይወሰን ተማሪዎች በሀገራቸው ፖለቲካ የመሳተፍ ፍላጎታቸው ላይም አሉታዊ ተጽዕኖ ማሳደሩን ይናገራል። የፖለቲካ መሪ ሆነው ሀገራቸውን የማገልገል ፍላጎታቸውን ሲጠየቁ አዎንታዊ ምላሽ የሰጡት በጣት የሚቆጠሩት ናቸው። ከዚህም ውስጥ ደግሞ የሴቶች ቁጥር ከ34% በታች ብቻ መሆኑ ሁኔታውን አሳሳቢ እንደሚያደርገው ጥናቱ ያሳያል። ዜጎች ስለ ሀገራቸው ፖለቲካ መሰረታዊ ግንዛቤ እንዳይኖራቸው ማድረግ ሀገርን ከማትወጣው ቀውስ ውስጥ ሊከታት ይችላል ይላል ጥናቱ። ዜጎች ስለ ፖለቲካ ምንነት፣ ስለ ሀገር ፖሊሲዎች፣ ስለ ሰላማዊ የስልጣን ሽግግር፣ ስለ ፖለቲካዊ የመደራጀት፣ የመቃወምና መሰል የሰለጠኑ መንገዶች እንዲረዱ ብቻም ሳይሆን እንዲጠቀሙባቸው ማድረግ ያስፈልጋል ይላል። በእነዚህ ዙሪያ አስፈላጊውን ግንዛቤ ማስጨበጥ ለአንድ ሀገር መንግስታዊ ስርዓት የህልውና ጉዳይ ነውም ይላል። ይህ ሳይሆን ሲቀር አመጽና ነውጦች ይከተላሉ። ዜጎች ብሔራዊ ስሜት አልባ ይሆናሉ። የዜጎች ራዕይና ምኞት የተገደበ እንዲሆን ስለሚያደርግም የሀገራት ስርዓተ ትምህርት ለዜጎች ፖለቲካዊ ንቃተ ህሊና ትኩረት የሰጠ መሆን ይገባዋል የሚለው የጥናቱ ማጠቃለያ ምክረ ሀሳብ ነው። በትንታኔ ወደምንመለከተው የዓለም ዜናችን አልፈናል። ሳውዲ አረቢያ በኳታር ላይ የከረቸመቻቸውን የግንኙነት መስመሮች ከፈተች። ላለፉት 3 ዓመታት ሳውዲን ጨምሮ 4 አረብ ሀገራት በኳታር ላይ አድመውባት ቆይተዋል። ሀገራቱ አሸባሪዎችን ትረዳለች፣ አላማዋ ቀጠናውን መበጥበጥ ነው ብሎ ኳታር ላይ የግንኙነት መስመሮችን በሙሉ ነው የከረቸመባት። በቅርቡ በመካከለኛ ምስራቅ እየነፈሰ ያለው አዲስ አየር ለኳታርም አዲስ ነገር ይዞ መጥቷል ነው የተባለው። ሳውዲ አረቢያ በኳታር ላይ ዘግታቸው የነበሩ የአየር የባህርና የምድር መስመሮችን ከፍታላታለች። ኳታርም እየተካሄደ ባለው የገልፍ ሀገራት ህብረት ጉባኤ ላይ እየተሳተፈች ነው። አማን ይሊል ቃል ጉዳዩን ገባ ብሎ ተመልክቶታል። የመካከለኛው ምስራቅ ቀጠና ባሳለፍናቸው ቅርብ ወራቶች ቅጽበታዊ ለውጦች እየታዩበት ነው። የአረብ ሀገራት ከእስራኤል ጋር ያደረጉት ስምምነት ለዓመታት አስቸጋሪና አይነኬ ሆኖ ይቆየ ነበር። ከሰሞኑ ደግሞ ለ3 ዓመታት ያህል አይን ሽላፈር ተባብለው የነበሩት የባህረ ሰላጤው ሀብታም ሀገራት ኳታርና ሳውዲ አረቢያ ሰላም አውርደዋል። ሳውዲን ተከትለው የተባበሩት አረብ ኤምሬት፣ ግብፅ፣ ባህሬንም ከኳታር ጋር የነበራቸውን ግንኙነት አቋርጠው ነበር። ሰበበ ምክንያቱ ደግሞ ከኢራን ጋር ወዳጁ ነሻል ሽብርተኛ ቡድኖችን ትደግፊያለሽ የሚል ነበር። ይህንን ተከትሎ ከባህረ ሰላጤው ሀገራት የህብረት ጉባኤም ራሷን አግላ የቆየችው ኳታር አሁን ከአረብ ሀገራቱ ጋር ስምምነት ላይ ደርሳለች። ሀገራቱን ለማስታረቅ ላይታች ስትል የነበረችው ኩዌት ሽምግልናው ተሳክቶላት ሀገራቱ ጥላቸውን አብርደዋል። ኩዌት ሳውዲ አቋርጥቻቸውን የግንኙነት መስመሮች መክፈቷን ይፋ አድርጋለች። فقد تم الاتفاق
ከዛሬ ጀምሮ በሳውዲ አረቢያና በኳታር መካከል ተዘግቶ የነበሩትን የምድርና የባህር ድንበሮችን ለመክፈት ስምምነት ላይ ተደርሷል። ይህ ብቻ አይደለም። ኳታር በሳውዲ አየር ክልል ውስጥ ለማለፍ ተፈቅዶላታል። ከዚህ አለፍ ሲልም ዛሬ የተካሄደ ባለውና ኳታር ሳትሳተፍ በቆየችው የባህረ ሰላጤው ሀገራት የህብረት ጉባኤ ለመሳተፍም የሀገሪቱ ንጉስ ሼክ ታሚም ቢን አልማድ አልታኒ ወደ ሳውዲ አምርተዋል። ይሁንና ከዛሬ 3 አመት በፊት ነገሮች እንደዚህ አልነበሩም። ወደ ኋላ ተመልሰን የነገሩን ክር ስንሰብ ከ5 አመት በፊት ውሉን እናገኘዋለን። በአውሮፓውያን የዘመን አቆጣጠር በ1995 ሼክ ሐሚድ ቢን ኸሊፋ የኳታር አሚር ሆነው ወደ መንበሩ ብቅ ካሉ በኋላ የኳታር አካሄድ በብዙ መልኩ መቀየር እንደጀመረ ይነገራል። ኳታር ከቀጠናውና ከዓለም አቀፍ አካላት ጋር ያላት ግንኙነትም ከቀድሞ የተለየ መሆን ጀመረ። በነዳጅ የሳውዲ አረቢያ ተቀናቃኝ ከሆነችው ኢራን ጋር የንግድ ግንኙነት መጀመሯ የአረብ ሀገራቱን ያስከፋ ነበር። ኳታር የሙስሊም ብራዘርሁድን መደገፏም ለሳውዲ የማይዋጥ ጉዳይ ነው። በእነዚህና በሌሎች ጉዳዮች ኳታር ላይ ግንባራቸው መጥቆር የጀመረው የአረብ ሀገራት እንደ አውሮፓውያን አቆጣጠር በ2017 ኳታር ላይ አመረሩ። ኳታር አሸባሪዎችን ትደግፋለች ሲሉ ከሰሱም። ከሰው ብቻ አላበቁም። ሳውዲ አረቢያ፣ የተባበሩት አረብ ኤምሬትስ፣ ባህሬንና ግብጽ ከኳታር ጋር ያላቸውን ግንኙነት አቋረጡ፣ እግድም ጣሉ። የአየር የባህርና የምድር መስመሮች በሙሉ በድንገት ተዘጉ። በእነዚህ ሀገራት የሚገኙ የኳታር ዜጎችና ዲፕሎማቶችም ተባረሩ። ይህንን አድርገው ሲያበቁም እነዚህ 4 ሀገራት ኳታር እገዳው እንዲነሳላት ከፈለገች 13 ነገሮችን ማሟላት አለባት ሲሉ ዝርዝር አወጡ። ኳታር ከኢራን ጋር ያላትን ግንኙነት መቀነስ፣ የቱርክን የወታደር መንደር መዝጋትና አልጀዚራ ቲቪ እንዲዘጋ ማድረግ ከዝርዝሩ ውስጥ ይገኙበታል። እያመመንም ቢሆን ይህን እርምጃ ወስደናል። ይህንን ያደረግነው ኳታር ፖሊሲዎቿ የማይቆዩና ተቀባይነት የሌላቸው እንዲሁም መቀየር ያለባቸው እንደሆኑ ለማስረዳት ነው። ለኳታር ግን ይህ የሚጓጥ አልነበረም። አሸባሪ ትደግፋለች የተባልኩት ለሽፋን ነው እንጂ ልዩነቶችን የማፈን እርምጃ ነው በሚል ክሱን አጣጣለች። የአረብ ሀገራቱ እግድ መጀመሪያ አካባቢ የኳታርን ኢኮኖሚ ቢያንገዳግደውም በኋላ ላይ ግን ለበጎ ሆኖላታል። ከቱርክና ኢራን ጋር ያላትን የንግድ ግንኙነት ገፋችበት። ፍላጎቶቿንም ለማሟላት የሀገር ውስጥ ምርትን መጠቀም አበረታታች። እናም የአረብ ሀገራቱ እገዳ ለውጥ ማምጣት አልቻለም። ታዲያ ኩዌት 4 ሀገራት በኳታር ላይ የጣሉትን ይህንን ረብ የለሽ እገዳ ለማስቀረት እርቅ እንዲወርድ ላይታች ስትል ከርማለች። አሜሪካን ብትሆን ጉዳዩን ለመፍታት ስትጥር ታይታለች። የትራምፕ አማካሪ የሆኑት ጃሬድ ኩሽነር በቅርቡ ወደ ቀጠናው አድርገው የነበሩት ጉዞ የራሱ ድርሻ ሳያበረክት አልቀረም እየተባለ ነው። ኩሽነር በጉብኝታቸው ከሳውዲና ከኳታር መሪዎች ጋር ንግግር አድርገው ነበር። ይኸው አሁን ነገሩ የተፈታ መስሏል። ሀገራቱ ዛሬ ኳታር እየተሳተፈችበት ባለው የባህረ ሰላጤው ሀገራት የህብረት ጉባኤ ላይ ስምምነት ይፈራረማሉ ተብሎ ይጠበቃል። በዚህ ስብሰባ ላይ ለመታደም የመካከለኛው ምስራቅ ንድፍ አውጪ እየተባሉ ያሉት ጃሬድ ኩሽነር ሳውዲ ገብተዋል። ኳታር ላይ ተጥሎ የነበረው ማዕቀብ መነሳቱ ከቤተ መንግስታቸው ሊወጡ ቀናት ለቀራቸው ዶናልድ ትራምፕ ምናልባት በስልጣን ዘመናቸው አሳካውት የሚሉት ሌላ ስራ ሊሆን ይችላል። ተንታኞች ይህንን ስምምነት ተከትሎ ሳውዲ ግጭትን የሚያስከትል ፖሊሲ እንደማያዋጣት ተረድታለች እያሉ ነው። ምናልባትም ሳውዲ ከአጋሮቿ ጋር ሆና ከኢራን ጋር በእጅ አዙር እየተሳተፈችበት ካለው የየመን ጦርነት እጇን ልታስወጣ ትችላለች የሚል ተስፋን አጭሯል። የሆነ ሆኖ ስምምነቱ መፈጸሙ የቀጠናውን ትብብር ከፍ ማድረጉ ጥርጥር የለውም። ለኳታር ግን የብቻዋ ድል ተደርጎ እየተቆጠረ ነው። ኳታራውያን ባለፉት ዓመታት ውስጥ በእገዳ ውስጥ መኖርን ተምረዋል። ይህም የተሻለ የኑሮ ዘዴን እንዲለምዱ፣ ኢኮኖሚያቸው ዘላቂ እንዲሆን፣ ወጪዎቻቸውን የተመጠኑ እንዲያደርጉ፣ የውስጥ ጉዳዮቻቸውንም ራሳቸው እንዲያስተዳድሩ ረድቷቸዋል። ኳታር የአረብ ሀገራቱን የግዴታ ዝርዝሮችን ሳትፈጽም እገዳው መነሳቱ ሀገሪቱ በምን ያህል መጠን ጠንካራ እንደሆነች አሳይቷል። ኳታር ምንም እንኳን በዚህ እገዳ መነሳት አቅሟን ብታሳይም ለዓመታት አጋሯ ሆና የቆየችው ኢራንን ችላ ትላታለችው የሚለው ቀጣዩ ጥያቄ ነው። የኢራንና የኳታር ነገር መቀዝቀዝ የሚጀምረው ገና ካሁኑ ነው እየተባለም ነው። ሳውዲ ለኳታር የአየር ክልሏን መክፈቷ ተከትሎ ኳታር በኢራን አየር ክልል ለማለፍ በየዓመቱ የምትከፍለው 100 ሚሊዮን ዶላር ገደማ ገንዘብ ኢራን ሊቀርባት ይችላል። እንደ አሜሪካ ፍላጎትና እምነት ከሆነ ግን የሳውዲ አረቢያና የኳታር ወደ እርቅ መምጣት ኢራን በቀጠናው ያላትን ተጽዕኖ ለመቀነስ ትልቅ እርምጃ ነው። ኮሮናን ወደ ተመለከተው ዜናችንን እናልፋለን። የገና በዓል የገበያ ግርግርን ተከትሎ ኮሮና እንዳይባባስ ጥንቃቄዎች መደረግ አለባቸው ሲሉ አሻም ያነጋገረቻቸው አዲስ አበባዎች ተናገሩ።
በኢትዮጵያ እየታየ ያለው መዘናጋት የቫይረሱን ስርጭት እንዳይጨምረው መስጋቱን የጤና ሚኒስቴር መግለጹ የሚታወስ ነው። ባላትን ተከትሎ ሊመጣ የሚችለውን የገበያ ግርግርና መሰባሰብ የኮሮና ቫይረስን ለመከላከል የተቀመጡ የጥንቃቄ ገደቦችን መተግበር እንደሚገባም እንዲሁ አሻም በከተማዋ ዞር ዞር ብላ እንደታዘበችው እነዚህ ሁሉ ማስፈራሪያ አዘል ማስጠንቀቂያዎች እንብዛም ግምት የተሰጣቸው አይመስሉም። ሙልጌታ በላይ አዲስ አበባዎችን አነጋግሮ ያዘጋጀው ዘገባ በካሳይ ዳምጤ ይቀርባል። የኮሮና ወረርሽኝ ከቻይናዋ ውሃን ከተማ ተነስቶ ዓለምን ካዳረሰ አንድ አመት አስቆጠረ። በሽታው ከዛሬ ነገ ስርጭቱን በመክታት ከመረገጽ ይጠፋል ቢባልም መላምቶችን የሚያፈርስ አዲስ ቅርጽ ይዞ ስለመቀጠሉ የሚወጡ ሪፖርቶች አመላክታሉ። ስርጭቱ ፈጣን እንደሆነ የተነገረለት አዲሱ የኮሮና ቫይረስ ዝርያ በተለያዩ አገራት ተከስቷል። ይህ ወረርሽኝ ስርጭቱ እስከ 70% ቀደም ሲል ከነበረው የበለጠ መሆኑም እየተነገረ ነው። ከጤና ባለሙያዎች የሚወጡ መመሪያዎችን መተግበር ግን ቫይረሱን ለመከላከል አሁንም ይረዳል የተባለው ብቸኛው አማራጭ ነው። አሁን ላይ ብዙ ሀገራት መመሪያውን ችላ ባሉ ህዝቦቻቸው ምክንያት የቫይረሱን ስርጭት መግታት እንደተሳናቸው እየገለጹ ነው። የጥንቃቄ መመሪያዎቹን ችላ የማለቱ ጉዳይ በእኛ ሀገርም ስር ሰዶ ይታያል። ይህን መዘናጋት በተመለከተ የጤና ባለሙያዎች መዘናጋቱ ዋጋ ያስከፍለናል፣ እባካችሁ ተጠንቀቁ የሚሉ መልእክቶቻቸውን በተደጋጋሚ ቢያደርሱም የዞን ጆሮ ይስጠን የሚለው በርክቷል። ይህ በእንዲህ እንዳለ ክብረ በዓላት ደግሞ የቫይረሱን ስርጭት የበለጠ ሊያስፋፉ ይችላሉ የሚለውን ስጋት ከፍ አድርገውታል። አሁን ላይ የቫይረሱ ስርጭት ሽቅብ ሲወጣ የህብረተሰቡ ጥንቃቄ ደግሞ በዚያው ልክ ወርዷል። በጉዳዩ ላይ አሻም የአዲስ አበባን ነዋሪዎች ተዘዋውራ በካሜራዋ ይዛለች፣ አንዳንዶችንም አነጋግራለች። ቫይረሱ በሀገሪቱ እንደገባ ሰሞን የነበረው ጥንቃቄ አሁን ላይ በእጅጉ መቀነሱን ማህበረሰቡም ችላ ስለማለቱ ነግረውናል። በስፋት አሁን እየተሰራጨ ያለበት ሁኔታ ነው። የጤና ጥበቃ ሚኒስቴርም በጣም አሳሳቢ ደረጃ ላይ እንደደረሰ በየጊዜው እየተናገረ ነው ያለ። ግን እኔ አሁን ሳየው በቃ በጣም መዘናጋት አለ። አዎ እንደም አንተም እንደምታየው ነው። በየአካባቢው ስታየው በቃ ዝም ብሎ ጭምብል የሚያደርግ የለም፣ ዝም ብሎ ሰው ስትነግሮ አይሰማም። በየታክሲ ላይም ዝም ብሎ እኔ እንጃ፣ በጣም ከባድ ነው። ጥንቃቄው ከበፊቱ በጣም የቀነሰ ነው። በትራንስፖርት ላይም የምናየው በየአካባቢ የምናየው ሰው ማስክ የማይጠቀምም ርቀትን የማይጠብቅም። ሞት ቢዘገይ የቀረ ይመስለዋል የሚሉት ነገር አለ። ስለዚህ በቀጥታ እኔን ካልያዘኝ ወይ ደግሞ ቤተሰቤን ካልያዘው አላምንም በሚል መንፈስ አይነት ነገር ነው። ይህ ከሩቅ ከደ እንድትያዘ ይህን ያህል ሰው ሞተ ሲባል ወደ እሱ ለመምጣት መጋረጃ የጋረደ ይመስለዋል። በጣም ብዙ ሰው ማስክ አያደርግም፣ እንደውም የሌለ ነው የሚመስለው እስኪመስል ድረስ ማለት ነው። በጣም ብዙ ሰው ማስክ አያደርግም፣ ዝም ብሎ ነው የሚሄደው። ግፊያው ምኑ ምኑ ያው ከኮሮና በፊት እንደነበረው ነው ያለው አሁን። ከቀናት በኋላ ለሚከበረው የገና በዓል ገበያ የሚወጣው ህዝብ ቁጥር ከወትሮ የበለጠ ስለመሆኑ እሙን ነው። እንደዚሁም ከሳምንት በኋላ የሚከበረው የጥምቀት በዓል የአደባባይ በዓል እንደመሆኑ በርከት ያለ ህዝብ ጎዳናዎችን ይሞላል። የሰዎች እንቅስቃሴም ከወትሮ በተለየ መልኩ ይጨምራል። በአዲስ አበባ የሚገኙ የገበያ ቦታዎች ባዘቦት ቀን ቢሆንም በሰዎች የተጨናነቁ ናቸው። እዚህ ላይ ጥንቃቄ ካልታከለበት ታዲያ ሊደርስ የሚችለው ጉዳት በእጅጉ ከፍ ያለ መሆኑ አያጠያይቅም። ታዲያ ታሞ ከመማቀቅ እንዳይሆን ነገሩ በዓሉን በጥንቃቄ ማክበር ያስፈልጋል። በተለይ ከበዓል ጋር ተያይዞ በገበያ ቦታ፣ እርስ በርስ በምንገናኝበት ቦታ ሁሉ በጥንቃቄ ነው መሆን ያለበት። ስንገበያይ፣ ብር ስንለዋወጥ አስፈላጊ ጥንቃቄዎች፣ በጤና ባለሙያዎች የሚነገሩ ጥንቃቄዎችን በአግባቡ መጠቀምና ማድረግ አለብን ማለት ነው። ዘንድሮ እንትን ቢያልፈው ጥሩ ነው። ቤቱ ቢያሳልፍ ከቤተሰቡ ቤቱ ውስጥ ባለ ካለ ቤተሰቡ ጋር ቢያሳልፍ የተሻለ ነው። ይህ ዘመን ያልፋል። ዝምድና እንዳለ ነው። በስልክ ይገናኛል፣ በተለያየ ነገርም ይገናኛል። ይህን በዓል ግድ ካልተሰባሰብክ ግድ አንድ ቤት ውስጥ ካልታጎርክ የሚለውን ነገር ማቆም አለበት። ከዚህ በፊት እንደነበረው የፋሲካ በዓል አሳልፈናል። በጣም በጥሩ ሁኔታ አሳልፈናል ብዬ ነው የማስበው። እንደሱ ባይቻልም ባይሆንም የተወሰነ ራሳችንን ማስክ እያደረግን ራሳችን እንደ በፊቱ ሳኒታይዘራችንን ምናችን ይዘን መጀመሪያ ጤናችን ሲኖር ነው በዓል የምናከብረው። ስለዚህ ህዝቡም በዓሉ
በቃ ማድመቅ ይቻላል። የብቻ ሆኖ ማድመቅ ይቻላል። ደሞ አብሮ በመሆን ብቻ አይደለም እኮ መተሳሰብን የምትገልጸው በብዙ ነገር። አሁን ቴክኖሎጂ ምንም ስላለ በስልክም በምንም እንኳን አደረሳችሁ መባባል ይቻላል። ስለዚህ ያው ህዝባችን ለመጠበቅም ሲባል ለጥንቃቄም ሲባል ሁሉም ሰው ኃላፊነት ወስዶ ሁሉም በያለበት ያከበረ። አሁን ይሄን ብቻ አይደለም የጥምቀትን በዓል አለ ከዚህ በዓል በኋላ አዚያው ቀጥሎ የሚመጣ እንደውም ጥምቀት በዓል የእንትን በዓል ነው። ስለዚህ ህዝቡ ይሄን ግምት ውስጥ አስገብቶ ጥንቃቄ አድርጎ ባሉን ቢያከብር መልካም ነው የሚል እንትን አለ። ከ125000 በላይ የሚሆነው ህዝባችን በዚሁ ቫይረስ ተይዟል። 2000 የሚጠጉ ዜጎቻችን ደግሞ ህይወታቸውን በኮሮና ቫይረስ አጥተዋል። ይህን ያዩ ቫይረሱን ችላይ ማለቱ ጉዳይና የጥንቃቄ መመሪያዎችን አለማክበር ከባድ ዋጋ ያስከፍለናል ይላሉ የግንባር ተሰላፊዎቹ የጤና ባለሙያዎች። ነፍስን ቁማር አስይዞ ለበዓል ሽር ጉድ ማለቱ አንዱን ጥሎ አንዱን አንጠልጥሎ ነውና ጥንቃቄውን ማስቀደም ደም ለደረደር የማይቀርብ ጉዳይ ነው። ዜናዎቻችን አብቅተዋል። አብራችሁን ስለነበራችሁ እናመሰግናለን። ማለኪዳኖልና ሃያሉ ለመንህ የለቱን ዜናዎች አሳልፈንላችኋል። ቀሪ ያሻም ፕሮግራሞች ይቀጥላሉ። አሻም